አሁን ምን ማለት ፈልጋለህ አስፊዬ? ማለት ፈልጎ የኢትዮጵያ ህዝብ ወደ ተውከው ሀያገኝ መድሃን ያለ ሻዋ ፈጣሪ ጨርሶ ይማራ አስፊዬ። አሜን አሜን። ቀደም ሲል አዳምጣችሁት እንግዲህ ያስፊቲ ድምጽ ነው የጋዜጠኛ አስፋው መሸሻ ባለፈው አሜሪካ በርክምና ላይ ሆኖ ኢቢኤስ ካደረገልን ቃለ መጠይቅ የተከነጨበ ነው። ያው ምኞቱ እንግዲህ አልተሳካም። ምኞቱ ሀገሩ ተመልሶ ይሰራ የነበረውን ስራ እየሰራ ሁለት አይዋለለትን ኢትዮጵያ ህዝብ ለመክፈል ነበር። ፈጣሪ ሳይፈቅድ ቀርቶ ዛሬ እንግዲህ ህይወቱ አልፏል። ጥር 5 ማለት ነው በኢትዮጵያ አቆጣጠር። አስፊቲ እንግዲህ ባልታሰበ ሁኔታ ነው አክም ቤት የገባው። በሽታውም ያው የጭንቅላ ካንሰር ስለሆነ ሊድን አልቻለም። ገንዘብ በባለፈው በጥሩ ሁኔታ ወደ 200,000 ዶላር ተሰብስቦ ነበር ለህክምና። ነገር ግን ያው ፈጣሪ ሳይፈቅድ ቀርቶ ዛሬ ህይወቱ አልፋለች። አዚተኛ አስፋው ያንድ ልጅ የወንድ ልጅ አባት ነው። ለረጅም ጊዜ አሜሪካ ቆይቷል። የተለያዩ አፍሪካ ሀገራትን ከሚወዳቸው አባቱ አቶ መሻ ጋር ተዘዋውሮ ኖሯል ሰርቷልና ያው አባቱን አውርቶ አይጠግብም ነበር አቶ መሸሻን። ያው ዛሬ እንግዲህ በፈጣሪ ፍቃድ ተቀላቅሏቸዋል። እንግዲህ ማለትም እንችለው ነፍስ ይማር ነው። እጅግ ያሳዝናል። ያልተጠበቀ ነው። ለኢቢኤስ በተለይ ትልቅ የሆነ ጉዳት ነው፣ ማጣት ነው። ይሄን የመሰለ አንጋፋ ጋዜጠኛ ሁሉም ህዝብ ማለት ይቻላል የኢቢኤስ ተከታታይ በናፍቆት የሚጠብቀው ድንቅ ጋዜጠኛ ነበር። እንግዲህ ህይወት እዚህን ያህል አጭር ናት። ነፍስ ይማር። ተጨማሪ መረጃዎች ካሉ ቀብሩ መቼ እንደሆነ የት እንደሆነ እስካሁን ድረስ የታወቀ የለም። እንዲሁም ተጨማሪ መረጃዎች ስናገኝ በተለይ በህይወቱ ዙሪያ ይዘን የምንቀርብ ይሆናል። ለቤተሰቡ፣ ለአድናቂዎቹ፣ ለልጁ፣ ለዘመድ አዝማድ፣ ለኢትዮጵያ ህዝብ መጽናናትን እመኛለሁ። አስፊቲ እንግዲህ ደግመን እስከምንገናኝ ድረስ ነፍስ ይማር።